ቅኝቱን ትሰማ አምባሰላመመኝ ቅኝቱን ትሰማ አምባሰላመመኝ አይ ፈውሱን ወመድኃኒት ዜማው ደግሞ አከመኝ አይ ፈውሱን ወመድኃኒት ዜማው ደግሞ አከመኝ። ሰላም ወገኖቼ፣ እንደምን አላችሁ? እንደምን ናችሁ? የምትወዱኝ የምወዳችሁ የማከብራችሁ የምታከብሩኝ ለወገኖቼ እስካሁን ላቆያችሁ ለረዳችሁ ለስራ ጓዶቼም ለሁላም ደስ ይበላችሁ። አንተ ልጅሽ ወረባ ተወዳ ለብዬ አንተ ልጅሽ ወረባ ተወዳ ለብዬ ታልሰራለሁ አልሆነም ቸኩዬ። ማሪት ጥሩ ስራ ሰርታለች። ከመቼውም በበለጠ የተለያዩ የሙዚቃ ሰዎች እና የግጥም ዜማ ደራሲዎች ተሳትፎበታል። የኢትዮጵያ ሕዝብ የምትወዷት የምንወዳት የምትወዳችሁ ሁላችሁም ይህንን ምርጥ የሆነ ሲዲ ዛሬ በጣም በተለየ ሁኔታ ነው ያመጣችሁ። ብዙ ለፍታለች ሰርታለች እና እባካችሁ ሁላችሁም እያዳመጣችሁ እንድትገዙ። በየስቴቱም ትዞራለች። የምትፈልጉ ሰዎች ሁሉ ከእሷ ጋር ኮንታክት አድርጋችሁ መቀበል ትችላላችሁ። ይህ ምርጥ የሆነ ስርቅቅ የሆነ ድምፅሽ በአዲስ ስራ የሰራሽው እኔ እንዳዳመጥኩት እስቲ ለተመልካች እንደ አንዱ ብትይላቸው እባክሽን። ይገባሸራሃል በልቤ የአገሬ ወገን ትዝታ ቲያንገበግበኝ ናፍቆቱ ወዲ ያስብዘኛል ውለታው ሂጃለ ሂጃለኝ ትዝታው እየታገለኝ ህዝብ ለህዝብ እንግዲህ ተወልዶ ክፍለ ሀገር ተመርጬ መጣሁ። ከዛ ከፍ ከፍ እያልኩ መጣሁ። መታወቅ መጣ። መቼም የልጅነት መልክ ያጓጓል። ማሪቱም ማሪቱ ይሉኛል። ከዛ እንዲች እንዲች እያልኩ ትልቅ ደረጃ ደረሱ። ሁላችንም 10-15 ሰው እየጠራን የዛን ቀን የመምጣት ግዴታ አለብን። ይችን ካሴት ደግሞ እንግዲህ ለልጅ ልጅ የምትሆን ናት። እንግዲህ እኛ እድሜያችንም እየገፋ ነው፣ ወይም የመጨረሻችን ይሆናል። በእውነት ይችን እንደው ለቅርስ ለታሪክ የምታኖራት ካሴት ቆንጆ ካሴት ሰርቻለሁ። እንደምንም እያላችሁ ገዝታችሁ ለልጅ ልጅ የሚተርፍ አድርጉልኝ። በጆሯቸው ስምንቱ ወገኖቼ ዘመዶቼ ጁን 24 5000 ሴሚናሪ ሮድ ትልቅ የሪሊስ ፓርቲ ኦነር ዴይስ ይደረግላታል። በዚህም አጋጣሚ በተለያዩ አለማት ወይም በተለያዩ ስቴቶች የምትኖሩ ወገኖቼ የማሪቱ ለገሰን የአንበሳሯ ንግስት ማሪት ለገሰን ኦሪጂናል ስራ በመግዛት ወይም በመውሰድ እንድተባበሯት። ኬሜዳ የራቀ ወገቡ በምን ያስታውቃል ራቁት ቀቡ ተቀሰቀሰብ መጣብኛ መሌ ሰርቆ ሰርቆ ማየት ትቶነበላየ አካሌውሜ አካል ሽርሽር ያዟብ ሽር። የማሪዬን የምናደርገው የሲዲ ሪሊዝ ብቻ ሳይሆን የክብር ቀኗ የዛን ቀን ኦነር እናደርጋታለን። ወቅቱ አካባቢ ጋር እውነት የመመለ እዚህ አካባቢ ማስተባበር እንጂ ኮሚቴው ሌላ ነገር የለም። ሁላችሁም ኮሚቴ ናችሁ። አንዳችሁም ለማሪ ሁሉም እኩል